መንግስት ትርፋማ ድርጅቶቹን ለመሸጥ ዝግጅት እያደረገ ነው። እስቲ ይህንን ያስቡ። በአስር ሺህ ብር ብቻ የኢትዮ ቴሌኮም ባለቤት ሊሆኑ ይችላሉ ማለት ነው። ኢትዮ ቴሌኮም ብቻ ግን አይደለም፣ ሌሎችም የመንግስት ድርጅቶች በተመሳሳይ መልኩ ይሸጣሉ። ለመሆኑ የኢትዮጵያ ንግድ ባንክስ አለበት? ክቡራትና ክቡራን ቤተሰቦቻችን፣ ለራስዎም ሆነ ለትውልድ የሚተርፍ የቢዝነስ ባለቤት ለመሆን ካሰቡ ይህንን መረጃ እስከ መጨረሻው እንድትከታተሉ በትህትና እንጋብዛለን። ቴሌኮም ኬንያ ኢትዮጵያ ከመግባቱ በፊት እንደ ኢትዮ ቴሌኮም ሁሉ የኬንያ መንግስት ንብረት ነበር። በኋላ ግን የእንግሊዙ ቮዳፎን ግማሹን ሀብቱን ገዛው። ስያሜውም ከቴሌኮም ኬንያ ወደ ሳፋሪኮም ተቀየረ። 25% አክሲዮኑ ደግሞ ለህዝብ ተሸጠ። አሁን ትርፋማ ከመሆን አልፎ ከኬንያ ውጭ በኢትዮጵያና በሌሎች ሀገራት አገልግሎት እየሰጠ ይገኛል። ምን ለማለት ነው? መንግስታት ድርጅቶቻቸውን ለህዝብ መሸጣቸው የተለመደ ነገር ነው። መንግስታት ለምን ድርጅቶቻቸውን ይሸጣሉ የሚለው ጉዳይ እዚህ ጋር ይነሳል። የመጀመሪያው በብዛት ድርጅቶቹ ከመንግስት እጅ ሲወጡ የበለጠ ውጤታማና ትርፋማ ስለሚሆኑ ነው። አዲስ አሰራር ተወዳዳሪነትና ሌሎችንም ስለሚጨምሩ ትርፋማ የመሆን እድላቸውም ከፍ ይላል። ሌላው ደግሞ መንግስት ላይ እዳ የማይሆኑበት አጋጣሚ ስለሚፈጠር ነው። መንግስት ኢትዮ ቴሌኮምን በራሱ ይዞ ቢከስር አይከስርም እንጂ ሙሉ እዳው የመንግስት ይሆናል። ለባለሀብቶችና ለህዝብ አክሲዮኑን ከሸጠ ግን እዳውን ከባለ አክሲዮኖቹ ጋር ይካፈላል ማለት ነው። ያው ትርፉንም በተመሳሳይ መንገድ መካፈሉም መረሳት የለበትም። ሌላኛው ጥቅሙ ደግሞ ድርጅቶቹ ለትርፍ ስለሚሰሩ አገልግሎታቸውን ያሳድጋሉ። ይህም ለህዝቡ ትልቅ ጥቅም እንደሚሰጥ ባለሙያዎች ደጋግመው ይናገራሉ። መንግስታት ድርጅቶችን የሚሸጡበት ሌላኛው ጉዳይ ደግሞ ኢንቨስተሮችን ለማበረታታት ነው። ህዝባቸውን ከሀገሪቱ ኢኮኖሚ ተጠቃሚ ለማድረግና ፖለቲካዊ ጣልቃ ገብነትንም ለማስቀረት በተመሳሳይ መንገድ ድርጅቶቻቸውን ይሸጣሉ። በኢትዮጵያ ግን ያለው ከዚህ በላይ እንደሆነ አንዳንድ የኢኮኖሚ ባለሙያዎች ይናገራሉ። እንደ IMF እና ዓለም ባንክ ያሉ ተቋማት ብድር ለመስጠት ብዙ መስፈርቶችን ያወጣሉ። አንደኛው ደግሞ መንግስት በእጁ የያዛቸውን ተቋማት ለግል ባለሀብቶችና ለህዝቡ አሳልፎ እንዲሰጥ መጠየቃቸው ነው። ለምሳሌ እንኳን ሳፋሪኮም ኢትዮጵያ ሲገባ የእንግሊዙ ቮዳፎን የሳፋሪኮም አካል ሆኖ ወደ ኢትዮጵያ ገብቷል። አሜሪካ ደግሞ በሌላ በኩል ግዢው እንዲፈጸም ለሳፋሪኮም ብድር ሰጣ ከብድሩ ወለድ ተጠቃሚ መሆን ጀምራለች። ይሄ ሁሉ እንግዲህ ምን ያህል እነ IMF እና ዓለም ባንክ በእጅ አዙር እንደ አሜሪካና እንግሊዝ ላሉ የበላዮቻቸው ሲሉ በሀገራት ኢኮኖሚ ውስጥ ጣልቃ እንደሚገቡ የሚያሳይ ነው። ብዙ የኢኮኖሚ ባለሙያዎች እንደሚሉት በዚህ ግፊት ነው እንግዲህ የኢትዮጵያ መንግስትም ድርጅቶቹን ለመሸጥ ውሳኔዎችን ያሳለፈው። በሰነደ መዋለ ነዋዮች ገበያ ላይ የተወሰነ ድርሻቸውን ለህዝብ የሚሸጡት 6 የመንግስት የልማት ድርጅቶች መለየታቸውን የኢትዮጵያ መንግስት አስታውቋል። የኢትዮጵያ ሰነደ መዋለ ነዋዮች ገበያ 1 ቢሊዮን ብር የሚያወጣ መነሻ ካፒታል ለመሰብሰብ አቅዶ ወደ ገበያ ወጥቶ የነበረ ተቋም ነው። ሆኖም ካሰበው በላይ በማሳካት ከ48 የኢትዮጵያና የውጭ ሀገራት ተቋማት 1.5 ቢሊዮን ብር ካፒታል ለማሰባሰብ ችሏል። ከኢትዮጵያ የሰነደ መዋለ ንዋዮች ገበያ 25% ድርሻ የመንግስት ነው። የኢትዮጵያ ኢንቨስትመንት ሆልዲንግስ እና 4 የመንግስት ተቋማት ድግሞ የ25% ድርሻ 225 ሚሊዮን ብር መክፈላቸው ተረጋግጧል። የተቀረው 75% ድርሻ በሀገር ውስጥ የግል ዘርፍና የውጭ ተቋማት የተያዘ ነው። የኢትዮጵያ 16 የግል የንግድ ባንኮች፣ 12 የኢንሹራንስ ድርጅቶችና ሌሎች 17 የሀገር ውስጥ ተቋማዊ ባለሀብቶች ድርሻቸውን ከዚሁ ገበያ ገዝተዋል። ሙሉ ለሙሉ ግብይቱን በኤሌክትሮኒክ ያደርጋል የተባለው ገበያው በቅርቡ ወደ ስራ እንደሚገባም ይጠበቃል። በቀላል ቋንቋ ለማስረዳት ያህል ገበያው አክሲዮኖችን ነው የሚሸጠው። ገበያው ይፋዊ በሆነ መልኩ ተደራጅቶ ቁጥጥር እየተደረገበት በግልጽ መገበያየትም የሚያስችል ነው። ባንኮችና ኢንሹራንሶች ሲቋቋሙም ሆነ መስፋፋት ሲፈልጉ በየቦታው እየዞሩ አክሲዮኖቻቸውን ለመሸጥ ይከተሉት የነበረውን ረዥም መንገድ እንደሚያሳጥርላቸው የኢኮኖሚ ባለሙያዎች ይናገራሉ። ሁሉም የአቅሙን ያህል የሚገዛበት በመሆኑም ገበያው ፍትሐዊና ተመጣጣኝ በሆነ ሁኔታ ሀብት ማከፋፈል የሚችል ስርዓት እንደሆነ
ባለሙያዎቹ ይገልጻሉ። እነዚህ ለህዝብ የሚሸጡ ኩባንያዎች ወደ ገበያው ሲገቡ ሁሉንም ያቅሙን ያህል ባለቤት ከማድረግ ባለፈ የሀብት ክፍፍል እንደሚፈጠርም ይጠበቃል። ሌላኛው መልካም አጋጣሚ ደግሞ የድርሻ ገበያዎችን በቀላሉ ግልጸኝነት በሰፈነበት መልኩ መግዛትና መሸጥ ማስቻሉ ነው። ምን ያህል ሼር በምን ያህል ዋጋ ለገበያ እንደቀረበ በግልጽ ይታወቃል። ሰዎች ስልካቸው ላይ በሚጭኑት መተግበሪያ በቀላሉ የገበያ ድርሻዎችን መግዛትና የገዙትንም መሸጥ የሚችሉበትን እድል ይፈጥራል። መንግስት ለምን በእጁ የሚገኙ ድርጅቶችን ለህዝብ መሸጥ እንደፈለገና በመዋለ ንዋይ ገበያ በኩል መሸጥ እንደፈለገ በዝርዝር ተመልክተናል። ቀጣዩ ደግሞ እነዚህ ለህዝብ የሚሸጡ የመንግስት የልማት ድርጅቶችን አንድ በአንድ እንመለከታለን። ከቅርብ ጊዜያት በፊት ይፋ እንደሆነው ከሆነ መንግስት የኢትዮ ቴሌኮምን 10% ድርሻ ለህዝብ እንደሚሸጥ ገልጾ ነበር። ምን ያህል ድርሻ ይሸጥ እንደሆነ ውሳኔ ላይ ባይደረስም ሌሎች 5 የልማት ድርጅቶች ድርሻዎቻቸውን በገበያው ላይ እንደሚሸጡ የኢትዮጵያ ኢንቨስትመንት ሆልዲንግስ አስታውቋል። ድርሻቸው ለሽያጭ የሚቀርበው የኢትዮጵያ ባህር ትራንስፖርትና ሎጂስቲክስ አገልግሎት ድርጅት፣ የኢትዮጵያ መድን ድርጅት፣ ብርሃንና ሰላም ማተሚያ ድርጅት፣ የትምህርት ማምረቻና ማሰራጫ ድርጅትና የኢትዮጵያ የቱሪስት ንግድ ስራ ድርጅቶች ናቸው። 5ቱ የልማት ድርጅቶች ከኢትዮ ቴሌኮም ጋር በመሆን ሰነደ መዋለ ንዋዮች ላይ ድርሻቸውን የሚሸጡ 6ቱ መንግስታዊ ተቋማት እንደሚሆኑ ነው የታወቀው። ኢትዮ ቴሌኮም፣ የኢትዮጵያ ባህር ትራንስፖርትና ሎጂስቲክስ አገልግሎት ድርጅት፣ የኢትዮጵያ መድን ድርጅትና የብርሃንና ሰላም ማተሚያ ድርጅት በበላይ ከሚቆጣጠራቸው ከኢትዮጵያ ኢንቨስትመንት ሆልዲንግ ጋር 5% የኢትዮጵያ ሰነደ መዋለ ንዋዮችን ገበያ 25% ድርሻ ገዝተው እንደነበር ይታወሳል። እነዚህ 4ቱ ድርጅቶች የገበያውን አክሲዮን ገዝተው እንዲያቋቁሙ የተመረጡበት ምክንያትም በገበያው ላይ በኋላ ድርሻቸውን እንዲሸጡ በመወሰኑ መሆኑ ታውቋል። የኢትዮጵያ ንግድ ባንክ ከ4ቱ የልማት ድርጅቶችና ከኢትዮጵያ ኢንቨስትመንት ሆልዲንግስ ጋር አብሮ በመሆን 6ኛ ተቋም ሆኖ የኢትዮጵያ ሰነደ መዋለ ንዋይን 25% ድርሻ መግዛቱም ታውቋል። ሆኖም ግን የኢትዮጵያ ንግድ ባንክ ድርሻውን እንደ ኢትዮ ቴሌኮም እና ሌሎቹ የልማት ድርጅቶች ለህዝብ እንዲሸጥ አለመወሰኑ ተሰምቷል። ወደፊት ግን የኢትዮጵያ ንግድ ባንክ አክሲዮን ሊሸጥ የሚችልበት እድል እንዳለም ሰምተናል። እነዚህ በቅርቡ ለህዝብ አክሲዮናቸው ይሸጣል የተባሉት ድርጅቶች በጣም ትርፋማ የሚባሉ ናቸው። ግዙፉ የኢትዮጵያ መድን ድርጅት ከ50% በላይ የሚሆነውን የሀገሪቱን የመድህን ገበያ እንደሚቆጣጠር ተደጋግሞ ሲዘገብ ነበር። የኢትዮጵያ ባህር ትራንስፖርትና ሎጂስቲክስ አገልግሎት ድርጅት ደግሞ በቢሊዮን የሚቆጠር ብር ማትረፉን በግልጹ በቅርቡ መገለጹ ይታወሳል። ኢትዮ ቴሌኮም ደግሞ ሁሌም እንደሚባለው መንግስት ትርፍ የሚያጋብስበት ተቋም ነው። አስባችሁ ታላቅ ሲሆን ከኢትዮ ቴሌኮም ብትገዙ ያልታሰበ አደጋ ካልደረሰ በስተቀር ሁሌም ትርፍ መሰብሰብ ብቻ ነው። ዋናው ነገር መንግስት ትርፋማ የሆነባቸውን ድርጅቶች እጁን ተጠምዝዞም ይሁን በፍላጎት ለገበያ ሊያቀርብ መሆኑ ታውቋል። እናንተ ደግሞ ከድርጅቶቹ አክሲዮን በመግዛት ትርፋማ ለመሆን መዘጋጀት ነው። ለመሆኑ የመንግስትን ውሳኔ እንዴት አያችሁት? እርምጃው ትክክል ነው ወይስ መንግስት ስህተት እየሰራ ነው? የዩቲዩብ ቻናሉን ሰብስክራይብ በማድረግ ሐሳባችሁን በሐሳብ መስጫው ላይ አካፍሉን።